ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዕለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያ ማርስተ ዜና። የሻሸመኔ መሃል ከተማ ቃለ ሕይወት ቤተክርስቲያን ባለ ሁለት ወለል ሕንፃ ራሽ ግንባታ መጠናቀቅን አስመልክቶ የምረቃ መርሃ ግብር አደረገች። ከውጭ የኤርትራ ባለስልጣናት የወንጌል አማኞችን እያሰሩ መሆናቸው ተነገረ። ውድ ተመልካቾቻችን የዕለቱ መረጃዎች ዘንላችሁ መንቀርበው እኔ ጽጌሬዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረን በመሆን ነው። የሻሸመኔ መሃል ከተማ ቃለ ሕይወት ቤተክርስቲያን ባለ ሁለት ወለል ሕንፃ ዳራሽን ግንባታ መጠናቀቅን አስመልክቶ የምረቃ መርሃ ግብር አደረገች። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርባለች። የሻሸመኔ መሃል ከተማ ቃለ ሕይወት ቤተክርስቲያን ባለ ሁለት ወለል ሕንፃ የአምልኮ አዳራሽ ግንባታ መጠናቀቅን አስመልክቶ የምረቃ መርሃ ግብር አደረገች። ግንቦት 25 2016 7 ሚሊዮን ብር በላይ ወጪ የተደረገበት የሻሸመኔ መሃል ከተማ ቃለ ሕይወት ቤተክርስቲያን የአምልኮ አዳራሽ ሕንፃ ግንባታን ተጠናቆ ለምርቃት በቅቷል። በዚህ መርሃ ግብር ላይ ለአምስት ብሔራዊ ወንጌላውያን ሚሽነሪዎች አገልጋዮች እውቅና የመሰጠት እንዲሁም የሹመት ስነ ስርዓትም ተካሂዷል። በፕሮግራሙ ላይ የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊና መንፈሳዊ ዘርፍ ኃላፊ የሆኑት ዶክተር ኤርሚያስ ማሞ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን የሚሽን መምሪያ ኃላፊ ዶክተር ቀለሜ ቃና፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን የወንጌል ማህበርተኞች ዋና አስተባባሪ መጋቢ ተክሉ ጋሻው፣ የምዕራብ አርሲ ልዩ አጥቢያ ቤተክርስቲያን ህብረት ሰብሳቢ አቶ ፈረደ ሚደቅሳ እንዲሁም የቤተክርስቲያኒቱ አገልጋዮችና ምእመናንም ተገኝተዋል። የመክፈቻ ንግግር የኢትዮጵያ ቃለ ሕይወት ቤተክርስቲያን የሚሽን መምሪያ ኃላፊ ዶክተር ቀለሜ ቃና ያደረጉ ሲሆን ዶክተር ኤርሚያስ ማሞ የእግዚአብሔርን ቃል አካፍለዋል። ጉባኤውም በዝማሬ የመሩት ደግሞ የቤተክርስቲያኒቱ መዘምራንም ነበሩ። የአምልኮ አዳራሽ ህንፃ የመሰረት ድንጋይ በ2013 ዓ.ም የተጣለ ቢሆንም አሁን ያለበትን ገጽታ እስኪይዝ ድረስ በቤተክርስቲያኒቱ ምእመናን የገቢ ማሰባሰብ ስራ እየተሰራም ቆይቷል። ለግንባታው የሙያተኛ ጥናት ማድረግም ተከናውኖ ከነበሩት ስራዎች መካከል አንዱ ነው። የተለያዩ አገልግሎቶችን ለመስጠት ታልሞ የተገነባው ይህ ህንፃ የትምህርት ስልጠናን ለማስተባበር፣ ለዘማሪያን፣ ለጸሎት ቡድን፣ ለወንጌል ማህበርተኞች፣ ለበጎ አድራጎት ስራዎች፣ ለወጣቶች፣ ሴቶችና ህጻናት ህብረት እንደሚውልም ተገልጿል። ከዚህም በተጨማሪ ቤተ ክርስቲያኒቱ በልማት ዘርፎች ላይም ተሳታፊ መሆኗን የቤተ ክርስቲያኒቱ መሪ ለዝግጅታችን ክፍል እንደሚከተለው ተናግሯል። የሻሸመኔ መሃል ከተማ ቃለ ሕይወት ቤተ ክርስቲያን ሀገራዊ ጥሪዎችን በሚቀርቡበት ጊዜ ተሳታፊ መሆኗንና ለወንጌል መስፋት ተጋድሎ እያደረገች እንዳለች የተናገሩት ዶክተር ኤርሚያስ ማሞ ይህ መልካም ተግባር ወንጌልን ለማስፋት መነሳሳት የሚፈጥር በመሆኑ ለወንጌል ሁሉ መነሳት እንዲችል ጥሪም አቅርበዋል። አክለውም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የወንጌል ማህበርተኞች ዋና አስተባባሪ መጋቢ ተክሉ ጋሻው በምዕራብ አርሲ ያሉ ቤተ ክርስቲያናት ከመጎብኘትና ድጋፍ በማድረግ ረገድ ንቁ ተሳታፊና አብሮ የመስራት ባህልን አዳብራ ያለች መሆኗንም አንስተዋል። በምዕራብ አርሲ ሻሸመኔ ዙሪያ ብሔራዊ ወንጌላውያን ሚሽነሪዎች አገልጋዮች ተልእኮን ለመፈጸም መዘጋጀታቸውን ተናግረዋል። ቤተ ክርስቲያኒቱ የግንባታ ሂደቱን እንድታጠናቅቅ ያለሰለሰ ጥረት እና ተሳትፎ ላደረጉ የሰርተፊኬት ሽልማትም ተበርክቷል። በምዕራብ አርሲ የሻሸመኔ ዙሪያ ያሉ አጥቢያ ቤተ ክርስቲያናት ጉብኝት የተደረገ ሲሆን አብዛኛዎቹ የአምልኮ ስፍራዎች በመፍረስ ላይ እንደሚገኙም ለመመልከት ተችሏል። ትላንት እዚህ ሻሸመኔ ከተማ ላይ መተን በነበረን የውይይት የጉብኝት ጊዜ በጣም ነው ደስ ያለን። በአካባቢ ያሉ ወንጌል ያልተደረሰባቸው ቦታዎች፣ ተጀምረው የተቋረጡ ቸርቾችን አይተናል። ቤተ ክርስቲያኒቱ ደግሞ ራእይዋን እያሰፋች ለራሷ ካለው ከገቢዋ፣ ይሄ ደግሞ እግዚአብሔር ከሰጣት ኃላፊነት ባሻገር በዙሪያ ያሉትን አጥቢያዎች ለመትከል የምታደርገው ጥረት በጣም አስደስቶናል። ዛሬም እንግዲህ አንደኛ እዚህ ያየነው የተመረቀው ህንፃ ለምእመናን አገልግሎት የሚውል ለመጽሐፍ ቅዱስ ትምህርት ቤት፣ ለምእመናን ለጸሎት፣ ለተለያየ አገልግሎት የሚውል ነውና ከዚያ ባሻገር እንግዲህ የቤተክርስቲያኒቱን አሰራር እንዳየነው ህንፃ ላይ ብቻ ወይም ደግሞ ውስጥ ባለው አገልግሎት ብቻ ሳይሆን ከውጭም ዛሬ አምስት ወንጌላውያን ለመላክ ያደረጉት ጥረት ሰዎችን አስተባብረው በጥቂት ጊዜ ውስጥ 1000 ወደ 300 የሚደርሱ የወንጌል ማህበረተኞችን አደራጅተው ቤተክርስቲያን ወደ ውጭ ለመላክ የተደረገው ጥረት በጣም
በጣም ደስ የሚለው ሌሎች ቸርቾች ያለኝ መልእክት ምንድነው? ቤተ ክርስቲያን ዋና አጀንዳው ወንጌል ነው። ህንጻም ተስራ ዋና አጀንዳው ወንጌል ነው። ደግሞ ወንጌል ያልተደረሰባቸው ብዙ ቦታዎች አሉ። በእነዚያ ቦታዎች ወንጌል ደርሶ መስራት ወንጌላዊ መልአክ ምዞናውያን መልአክ የቤተ ክርስቲያን አደራ እንደሆነ አውቀው እንደው በውስጥ ትኩረት ከማድረግ ይልቅ ወደ ውጪ ሰዎች ወደ እግዚአብሔር መንግስት የሚገቡበትን ሁኔታ ከቤተ ክርስቲያን ለቤተ ክርስቲያን ዋነኛ አጀንዳ ሆነው እንዲሰሩ ከዚህ አጥቢያም የምንማረው ይሄ ነው። አጥቢያዋ ብዙ ስራ አላት፣ ብዙ አገልግሎቶች አሉ፣ አገልጋዮች አሏት። ግን ያንን ሁሉ አመቻችታ ምእመናንን አነሳስታ ለወንጌል አገልግሎት ዛሬ 5 ልካለች፣ ነገ 10 ብሔራዊ ዛሬ ልካለች፣ ነገ ዓለም አቀፋዊ ለመላክ ህዝቡን ስናነሳሳ ነበርና ህዝቡን ደስ ብሎ በደስታ ነው የተቀበለውና ህዝባችንን ለወንጌል እንድነሳሳ ብንሰራበት የወንጌል ጉዳይ ብናናግረው ብንመክረው ትልቅ አቅም ሊኖረን ይችላልና የቤተ ክርስቲያን መሪዎች በዚህ አጋጣሚ ማሳሰብ የሚፈልገው ህዝባችንን በዋናው አጀንዳ በወንጌል ጉዳይ በመመስከር በመጸለይ በመስጠት እንዲሳተፍ እናንተ ምሳሌና ሞዴል እንድትሆኑ ለማሳሰብ ነው። ከዚህ ከሻሸመኔ ማል ከተማ ቃለውቲም የተማርነው ትልቅ ነገር ይሄ ነው። እሺ ስሜ ሀብታሙ በሪሶ ይሉኛል። የሻሸመኔ ማል ከተማ አጥቢያ ቤተክርስቲያን ሰብሳቢ ነኝ። የሻሸመኔ ማል ከተማ ቃለውቲ ቤተክርስቲያን ሁለት ስራዎችን ወይም እንቅስቃሴዎችን እየተንቀሳቀሰች ትገኛለች። አንደኛው መንፈሳዊ እንቅስቃሴ ሲሆን ሁለተኛ ደግሞ ልማታዊ እንቅስቃሴ ነው። ስለዚህ ይሄ ብቻም ሳይሆን ምእመኖቻችን ባሉን ምእመኖች ተጠቅመን ለብሔራዊ ወንጌላዊ የሚሆን ስንቅ ለሁለት አመት የሚሆን 566340 ብር በማዘጋጀት ለሁለት አመት ወደፊት የሚከፈላቸውን ዛሬ ጸልየን የምንሸኛቸው አገልጋዮች በባንክ የሚቀመጥላቸው ብር መሆኑን ይሄ ደግሞ ትልቅ የወንጌል እንቅስቃሴ ወንጌል እንዲፈጥን የሚያርግ ወንጌል እንዲሮጥ የሚያርግ የወንጌል ማህበርተኛ ቢሮ በማድረግ በዚህ ረገድ እየተንቀሳቀስን የሚገኝ መሆኑ ነው። ሌላው ደግሞ ዛሬ ከጀርባችን የሚታየውን ይሄንን ፎቅ ስናስመርቅ ትልቅ ደስታ የተሰማን ቢሆንም እንኳን ምእመኖቻችን እንደምታዩት ለዚህ ምረቃ የሚያበቃ አቅም የሌላቸው ተሆነው ነው የሚታዩት። ነገር ግን በውስጣቸው ያለው መሰጠት በውስጣቸው ያለው ጸጋ ደግፎን 7,318,394 ብር ከ28 ሳንቲ ከመምኖቻችን ብቻ ሌላ ረጂ አካል ሳናገኝ ከመምኖቻችን በሰበሰብነው ብር የገነባና ያጠናቀቅን መሆኑን የሚያመለክት ትልቅ ግብአት ነው ያየነውና ወንጌል መስራት አለብን ብለን እንደ ሻሸመኔ ማል ከተማ ቃለት ቤተክርስቲያን ከአገልግሎቶቻችን ከመሪዎቻችን ጋር ተዋይተን ተማከን ተነስተናል። እጅ ላይ ተያዘን። ስለዚህ የመጀመሪያውን ጅምር ዛሬ ግንቦት 25 5 ብሔራዊ ወንጌላዊ ለመላክ የጸለይንላቸው ሲሆን በሚቀጥለው ደግሞ በየአመቱ ግንቦት በገባ የመጨረሻው ሳምንት ብሔራዊ የወንጌል ማህበርተኛ ቀን ተብሎ በተሳሽን ተወስኖ በየጊዜው የሚሰበሰበው ብር ወደ ወንጌል ማህበርተኛ እንዲገባ ተወስኗል። ሁለተኛው ክንፍ ደግሞ የልማት ክንፍ ነው። የልማት ክንፍ 6800 ካሬ ስኩዌር ኪሎ ሜትር የሚሆን ከመንግስት አካል ወስደን የመዋለ ህፃናትና አንደኛ ደረጃ ትምህርት ቤቶችን እያስተማርን የምንገኝ ሲሆን በዚህ ውስጥ 916 የሚሆኑ ተማሪዎችን የቀለም ተማሪዎችን ተቀብለን እያስተማርን 1/4 የሚሆኑ ደግሞ ከፍሎ መማር የማይችሉ ድሃዎች ማለት መክፈል የማይችሉ ቁርስ ምሳ ማግኘት የማይችሉትን አስተባብረን በነፃ እያስተማርን የምንገኝ ስለሆነ ከዛም የሚገኘው ትርፍ ደግሞ ለወንጌል እንዲሰራ ተደርጎ ቤተሰብ መሪዎች የወሰኑት ውሳኔ ከዛ ከትምህርት ቤት የሚገኘው ትርፍ በመጃ ቀበሌ ትልቅ ቦታ ገዝተን አዳራሽ ተሰርቶ በሚቀጥሉ አመታት እግዚአብሔር ከረዳን አጥቢያ የሚወጣ መሆኑን ያበሰርኩኝ። ይሄ የመጣው ትልቁ ውጤት የጸሎት የንባ የደም ተጋድሎ መሆኑን የምንመለከትበት ስለሆነ እግዚአብሔርና መሰግናለሁ። ትልቅ ነገር በቤተሰባችን እግዚአብሔር እየሰራ ነው። ይሄ በአጠቃላይ ከወንጌል ስራ አንጻር ሻሸመኔ ማል ከተማ ቃለህይወት ቤተክርስቲያን የዛሬ አመት ግንቦት 18 እስከ 20 የወንጌል ማህበረተኛ ኮሚቴዎችን ወደ 80 የሚሆኑ ከየዘርፉ የተወጣጡ ሰዎች ላይ ስልጠና እንዲሰጥ ተደረገ። ይሄ አገልግሎት ከነዚህ ቦታ መጀመር አለበት። ምእመኑ ይሄንን እውነት ማወቅ አለበት።
እኛ እዚህ ተሞቀን አለን። ነገር ግን ቤተክርስቲያን ፈርሶ ምእመን ተበትኖ ወደ ሌሎች ሃይማኖት ሰዎች ፈልሰው ስላሉ ይሄንን ለጉባኤ ማሳወቅ አለብን። አገልግሎቱ ከዚህ መጀመር አለበት ከአካባቢ በሚል አገልጋዮችን ለዛ አካባቢ የሚመጥን ያካባቢ ቋንቋን የሚችሉ መናገር የሚችሉ ባህሉን የሚያውቁ አገልጋዮችን ለሁለቱ ቦታዎች በተለያየ ተመደቡ። እኔ በጣም ደስ ብሎኛል። በጣም ልዩ ጊዜ ነው። በአንድ አመት ውስጥ ከግማሽ ሚሊዮን በላይ በአንድ አመት ውስጥ ከ1500 አባላት በላይ የወንጌል ማህበረታኛ አባል መሆንና የፈረሰውን ቅጥር ማየት መቻል ይሄ የሻሽመን መሃል ከተማን ልዩ ያደርጋል። ወንጌል ላይ ፈለቀ ባላሉ በዚህ ቤተክርስቲያን ረጅም ከወደ 30 የሚቆጠር አመት አገልግያለሁ። ግን 2007 አመት ምረት ነው ወንጌል ላይ ሆኜ የተሸምኩት። ቤተክርስቲያን በላከችኝ ሁሉ ቦታ ይሄድኩ ሳገለግል ብዙ ፍሬም ያይ አይቻለሁ። እግዚአብሔር ረድቶኝ አሁን ደግሞ ከዚህ ካለውበት እንደ እግዚአብሔር ፈቃድ ሆኖ ቤተክርስቲያን ስትልከኝ ከዚህ የሚበልጥ ሌላ ደስታ የለም። ታማኝ ሆኜ ማገልገል እንግዲህ ሚሽነሪ ሆኖ ሰዎች ሲላኩ ብዙ የሚነሱ አጀንዳዎች አሉ። ግን እኔ በታማኝነት ለሰው ሳይሆን ለጌታ ታምኜ ለማገልገል በመጸለይ የእግዚአብሔርን ቃል በመዘጋጀት ወደተለያዩ ቦታዎች እጅ ወንጌልን ለሰዎች ለማዘጋጀት እንግዲህ ተዘጋጅቻለሁ። ወንጌላዊ ብርሃኑ ባዛ እባላለሁ። ሸሸመኔ መሃል ከተማ ቃለት ቤተክርስቲያን ሙሉ ጊዜ አገልጋይና ወንጌላዊ እንዲሁም የፈውስና የወንጌል ስርጭት ቢሮ አስተባባሪ በመሆን ሳገለግል ቆይቻለሁ። አሁን ግን እግዚአብሔር በሰጠኝና ቤተክርስቲያን በከፈተችልኝ እድል ወደ ሌላው ወደ ሚሽን አገልግሎት ቢሮ ዘወር ብያለሁ። በዚህ እድል ደግሞ በጣም እጅግ እኔና ቤተሰቦቼ በጣም ደስተኞች ነን። ወንጌልን በድር ማስፈጸም ማለት የጌታን ተልእኮ ወደ ግብ ማዳረሻ አንዱ ምክንያት በመሆነ በዚህ እንደ አንድ ድንጋይ ማስቀመጫ አይነት አድርጌ ራሴ ስለሚቆጥር ከቤተሰቦች ጋር በጣም እጅግ ደስተኛ በመሆኔ ለዛሬው ቀን ያደረሰኝን እግዚአብሔርን እጅግ አድርጌ አመሰግናለሁ ብዬ እላለሁ። በተያያዘ ዜና በምዕራብ አርሲና ሻሸመኔ ዙሪያ የሚገኙ ቤተክርስቲያናት ድጋፍ እንደሚሹ ተገለጸ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርባለች። በምዕራብ አርሲ ሻሸመኔ ዙሪያ የሚገኙ ቤተክርስቲያናት ድጋፍ እንደሚሹም ተገለጸ። በምዕራብ አርሲ የሻሸመኔ ዙሪያ ከሚገኙ ቤተክርስቲያናት መካከል አገልጋይ እና መሪ በማጣት ምክንያት ጥቂቶቹ ያምልኩ አዳራሾች በመፍረስ ላይ እንደሚገኙ እንዲሁም ምዕመናን ወደ ተለያዩ እምነቶች መበተናቸውም ተገለጸ። የሻሸመኔ መሃል ከተማ ቃለ ሕይወት ቤተክርስቲያን መሪና የቤተክርስቲያኒቱ የሚሽን ዘርፍ አስተባባሪ እንደገለጹት በሁለት አጥቢያዎች 150 ምዕመናን ተበትነዋል በማለት ተናግረዋል። የታላቁ ተልእኮ አደራ ወንጌልን ለፍጥረት ሁሉ የማድረስ እድል በፊታችን እግዚአብሔር አዘጋጅቷል። ይህ በመመልከት ለነዚህ ቤተክርስቲያናት ሁሉም የበኩሉን እንዲወጣም አሳስበዋል። ሮማን ከሊል ህይወት ቴሌቪዥን። ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ሀገራት ዜናዎችን አልፋለን። የኤርትራ ባለስልጣናት የወንጌል አማኞችን እያሰሩ መሆኑን ተነገረ። የኤርትራ ባለስልጣናት የወንጌል አማኞችን እያሰሩ መሆናቸው ተነገረ። የኤርትራ መንግስት የጸጥታ ባለስልጣናት በአገሪቱ ያለው ወንጌላውያንን ከመኖሪያ ቤታቸው እየወሰዱ በማሰር ላይ መሆናቸው ተነግሯል። በተለይ ባለፉት ሳምንታት በሰሜናዊ ቀይ ባህር፣ በአንሰባ፣ በጋሽ ባርካ ዞኖች ውስጥ በርካታ ሰዎች ከመኖሪያ ቤታቸው መወሰዳቸውን ቤተሰቦችና የእምነት መብት ተሟጋች ቡድኖች ገልጸዋል። አዲሱ የእስር ዘመቻ በተለይ በዞኖቹ ምዕመናንን ላይ ብቻ ሳይሆን በአገልጋዮች ላይ ጭምር ያነጣጠረ ስለመሆኑ በቁጥጥር ስር ለሚገኙ ምዕመናን መብት የሚሟገተው ሪሊዝ ኤሪትሪያ የተባለው ቡድን ለቢቢሲ ገልጿል። ባለፈው ወር በተለይ በተሰነይ፣ በአቁርደትና በባረንቱ ከተሞች በርካታ ወንጌላውያን በሀገሪቱ የጸጥታ ኃይሎች ቁጥጥር ስር ውለዋል ተብለዋል። በጋሽ ባርካ ዞን ከታሰሩት መካከል ከ60 በላይ የሚሆኑት ቢንቢና ተብላ በምትጠራ ከተማ በተከፈተ አዲስ የማቆያ እስር ቤት እንደሚገኙ የመብት ተቆርቋሪዎቹ ገልጸዋል። ከዚህ በተጨማሪ በአዲ ተከለዛን፣ በከረንና በጋህተላይ ከተሞች ጭምር ብዙ ምዕመናን እንደታሰሩም ተገልጿል። በኤርትራ መንግስት እውቅና ከተሰጣቸው እምነቶች ውጭ የሌላ እምነት ተከታይ የሆኑ በመቶች የሚቆጠሩ ሰዎች በእስር ላይ ይገኛሉ። በዚህ ወር በርካታ ሰዎች በእምነታቸው ምክንያት መታሰራቸውን ለቢቢሲ ያረጋገጡት ሪሊዝ ኤሪትሪያ የተባለውን የወንጌላውያን መብት ተሟጋች ድርጅት ዳይሬክተር የሆኑት በአገሪቱ ያሉ መደበኛ ያልሆኑ እስር ቤቶች ብዛት ምን ያህል እንደሆነ ለማወቅ አስቸጋሪ መሆኑን ገልጸዋል። የሪሊዝ ኤሪትሪያ ዳይሬክተር ዶክተር ብርሃነ አስመላሽ ከሳምንታት በፊት ለቢቢሲ ሲናገሩ የወንጌላውያን ሁኔታ ባለፉት 20 ዓመታት መሻሻል አላሳይም። ቀደም ሲል የታሰሩት መሪዎች አሁን 20 ዓመት ሞልቷቸዋል። ማንም የተከሰሰ ወይም ህጋዊ ክስ ሂደት ተከትሎ የታሰረ ሰው የለም ብለዋል።
የኤርትራ ባለስልጣናት ህጋዊ ባልሆነ መንገድ ስለሚይዟቸው ዜጎች ይፋዊ መግለጫ ሆነ መረጃ አይሰጡም። ብዙውን ጊዜ በቤተሰቦቻቸው እንዲጎበኙም አይፈቅዱም። የተባበሩት መንግስታት ድርጅት ባለፈው የካቲት ወር ባደረገው ጥሪ የኤርትራ ባለስልጣናት በህገወጥ መንገድ ያሰሯቸውን በሙሉ እንዲፈቱና ያሉበት ቦታና የጤና ሁኔታቸው ላይ መረጃ እንዲሰጡ ጠይቋል። የተባበሩት መንግስታት የሰብአዊ መብቶች ምክትል ዋና ኃላፊ ኤልሲ ብራንድስ ከሄሪስ ባለፈው የካቲት ወር በጄኔቫ ስዊዘርላንድ ባደረጉት ስብሰባ በኤርትራ ስቃይና ህገወጥ እስር ቀጥሏል ብለዋል። በሺህ የሚቆጠሩ የሃይማኖት ቡድኖች መሪዎችና አባላት፣ አክቲቪስቶች፣ ጋዜጠኞች ከገደብ የለሽ የበሬ ውትድርና አገልግሎት አምልጠው ይሰደዳሉ ሲሉም ተናግረዋል። የኤርትራ ባለስልጣናት ግን ክሱን የአገሪቱን ነባራዊ ሁኔታ ላገናዘበ ፖለቲካዊና ኃላፊነት የጎደላቸው ውንጀላዎች ሲሉ ያጣጥሉታል። በአገሪቱ ውስጥ እንዲንቀሳቀሱ የመንግስት ፈቃድ የተሰጣቸው የእምነት ተቋማት እንኳ ከመንግስት ጣልቃ ገብነት ነጻ አይደሉም። ከቅርብ ዓመታት ወዲህ የኤርትራ ባለስልጣናት በካቶሊክ ቤተ ክርስቲያን ስር የሚተዳደሩትን የጤናና የትምህርት ተቋማትን በመዝጋት ጳጳስን እስከ ማሰር ደርሰው ነበረ። የኤርትራ መንግስት በሀገሪቱ ትልቁ በሆነውና ብዙ አማኞች እንዳሉበት በሚነገር ኦርቶዶክስ ቤተ ክርስቲያን የውስጥ ጉዳይ ጣልቃ በመግባት ፓትርያርኩን ከመሪነት በማንሳት ለአመታት በቁም እስራት እንዲቆይ አድርጓል የሚል ክስ ይቀርብበታል። በመሪዋ ሞት ምክንያት ፓትርያርካት የቆየችው ቤተ ክርስቲያን በአሁኑ ወቅት በውጭ ሀገር በሚገኙ ተከታዮች ተከፋፍላለች። ከነጻነት ጀምሮ በርካታ የእስልምና እምነት ተከታዮች፣ መምህራንና ሼኮች ታስረዋል። ከታሰሩትም በርካቶች ደብዛቸው ጠፍተዋል ሲሉ የሰብአዊ መብት ተሟጋቾች ይገልጻሉ ሲል ቢቢሲ አማርኛን ጠቅሶ ያስነበበው የክርስቲያን ዜና ነው። በሶማሊያ ክርስትናን በተቀበሉ ዜጎች ላይ የሚደረገው ጥቃት እየቀጠለ እንደሆነ ተገለጸ። ሪፖርተራችን አማኑኤል ዴቢሶ እንደሚከተለው ያቀርበዋል። መሐመድ አብዱል የ40 ዓመት ግለሰብ ነው። ጥቃት የደረሰበት በቅርብ ቤተሰቦቹ ነው። በደረሰበት ጥቃት ከፍተኛ የሆነ የአካል ጉዳት ከማስተናገድም አልፎ ከሚስቱና ከአምስት ልጆቹ ተለይቶ ለመኖር ተገደዋል። ጥቃቱ የደረሰበት በፈረንጆቹ ግንቦት 3 በዲስማዮ በሶማሊያ ዝቅተኛ የጁባ አካባቢ ነበረ። በፈረንጆች መጋቢት 2 ክርስትናን የተቀበለው አብዱል የክርስትና ጉዞ ቀላል ሆኖለት አያውቅም። ስማቸው እንዲጠቀስ ያልፈለጉ ምንጮች እንደተናገሩት አብዱል ጥቃት ከደረሰበት በኋላ ለደረሰበት ጥቃት በሕክምና ክትትል እያደረገ በነበረበት ጊዜ የቅርብ ዘመዶቹ ሚስቱና ልጆቹን ወስደዋቸዋል። አብዱል ሕክምና እያገኘ በነበረበት ጊዜ የእስልምና እምነት ተከታዮች ወደ ቤቱ በመሄድ ቤቱን ማውደም ጀመሩ። ከዛም ሚስቱና ልጆቹ ከሰዎቻቸው ጋር ሄዱ። ባለቤቱ ሙስሊሞች እንደፈለጉት እንደሆነና ወደ እነርሱ መመለስ እንደሌለበት ነግሯለች ሲሉ ምንጮች መናገራቸው ተጠቅሷል። እንደ ሞርኒንግ ስታር ኒውስ ዘገባ አብዱል ከፍተኛ የሆነ መቆረጥና ስንጥቅ በጭንቅላቱ ላይ ገጥሞታል። ለደህንነቱም ሲባል ወደ ሌላ ከተማ አምርቷል። ነገሩ የተጀመረው በአብዱል የመጨረሻ ልጅ ነው። ልጁ ለጎረቤቶቹ ቤታቸው ስለሚደረጉ ስብሰባዎች በተናገረ ጊዜ የአብዱል ሚስት እየጎበኛቸው የነበረው መጋቢ ለራሱ ደህንነት ሲል እንዲሄድ ትጠየቃለች። መጋቢው ከቤተሰቡ ከተለዩ በኋላ ሚያዝያ 11 ላይ ዛቻ ያነገቡ የጽሁፍ መልእክቶች ለአብዱል እየደረሱት እንደሆነ ይደርሱበታል። ባለቤቱ ከፍርሃት የተነሳ ከጸሎት ፕሮግራሞች ራሷን ብታገልም አብዱል ግን በወንጌል ያለውን እምነት ለብቻው ቀጠለም። ነገሮች እንዴት እየተባባሱ እንደመጡ አብዱል እንደዚህ ያስረዳል። ሁለቱ ልጆቼ ለሌሎች ልጆች ምን አይነት ጸሎቶች እንደምጸልይ ማጋራት ጀመሩ። በግንቦት ሁለተኛው ቀን የመጨረሻ ወንድ ልጄ እያለቀሰ ቤት መጣ። መጽሐፍ ቅዱስ እንደማነብና እንደምጸልይ የነገራቸው ወንዶች መተውት ስለነበረ ነው። ጉዳዩ የከፋው በግንቦት 5 ከምሽቱ 1:30 አካባቢ የአብዱል ሙስሊም ዘመዶች ወደ ቤቱ በመጡበት ወቅት ነው። ጭንቅላቴን እንደሚፈልጉ እየተናገሩ እየጮሁ ነበረ። ከዛም አስገድደውን ወደ ቤት ገቡና እስልምናን ስለመካዴና ወደ መጥፎ እምነት ስለመግባቴ ጥያቄዎችን መጠየቅ ጀመሩ። በዛን ጊዜ ሚስቴና ልጆቼ ከፍተኛ የሆነ ድንጋጤ ላይ ነበሩ ሲል አብዱል ቀኑን ያስታውሳል። ከአብዱል ዘመዶች መካከል አንዱ አብዱልን በስለት መታው። በዛን ጊዜ ልጆቼ በከፍተኛ ድምፅ መጮህ ጀመሩ። ይህም በጥቃት አድራሾቹ ላይ ግርታን ፈጠረ። ከዛም እየደማው በኋላ ብር አምልጬ 5 ኪሎ ሜትር ርቀት ላይ የሚገኝ ዘመድ ቤት አደርኩ ያለው አብዱል እስካሁን እያገኛቸው ላሉት ቤተሰቦቹ ጸሎት እንዲደረግ ጥሪውን አቅርበዋል። የሶማሊያ ሕገ መንግስት እስልምና እንደ ብሔራዊ ሃይማኖት የሚደነግግ ሲሆን ማንኛውም አይነት ሌላ እምነት መስበክና ማስተላለፍን ይከለክላል። እንዲሁም ህጎች ከእስላማዊ ህግ ሸሪያ ጋር መናበብ እንደሚጠበቅባቸውም ያስቀምጣል። እንደ ዋናው የእስልምና አስተምህሮች መሰረትም እምነቱን መካድ በሞት ያስቀጣል። ከአልቃይዳ ጋር በጋራ እየሰራ የሚገኘው አልሸባብም እነዚህ ህጎች ተፈጻሚ በማድረግ የአካባቢ ነዋሪ ያልሆኑ የሰሜናዊ ኬንያ ዜጎችን እንደገደለ ይነገርለታል። እንደ ኦፕን ዶርስ ሪፖርት ዘገባ ሶማሊያ በዓለማችን ለክርስቲያኖች አዳጋች በመሆን ከሰሜን ኮሪያ በመቀጠል ሁለተኛ ደረጃ ላይ ትገኛለች። መረጃውን ከክርስቲያን ቱዴይ ያገኘ ነው። በሄይቲ ለተገደሉ ሚሽነሪ ጥንዶች ከ130,000 ዶላር በላይ ገንዘብ መሰብሰቡ ተገለጸ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች።
በሄቲ ለተገደሉ ሚሽነሪት እንዶች $130,000 በላይ ገንዘብ መሰብሰቡም ተገለጸ። በባለፈው የዜና ጊዜያችን በሄቲ ወንጌልን በማገልገል ላይ የነበሩ ሁለት አሜሪካዊ ጥንዶች እና አንድ የሀገሪቱ ተወላጅ የሆነ አገልጋይ በወሩ በሎች መገደላቸው መዘገባችን ይታወሳል። አስክሬናቸው በባለፈው ቅዳሜ ወደ አሜሪካም ተወስዷል። የ23 አመቱ ዴቭ እና የ1 አመቷ ባለቤቱ በሄቲ ለሚገኙ ልጆች ትምህርትና መንፈሳዊ ግልጋሎት ለማቅረብ ትጋት እንደ ብራቸውም ተገልጿል። የቀብር ወጪያቸውን ለመሸፈን እንዲሁም አስክሬናቸው ወደ አሜሪካ ከመምጣቱ በፊት የቤተሰቡ ቃል አቀባይ የሆኑት ካስዲ አንደርሰን አስክሬናቸው ወደ አሜሪካ መምጣቱ እሙን ነው፣ ለደህንነታቸው ሲባል ስንት ሰዓት በየትኛው አውሮፕላን የት አውሮፕላን ማረፊያ እንደሚደርሱ መረጃው አይሰጥም ሲሉም ተናግረዋል። ከዚህ ጋር በተያያዘ በቅርብ የቀድሞ ፕሬዝዳንት ዶናልድ ትራምፕ ለቤተሰቡ የተሰማቸውን ሀዘን ገልጸዋል። መረጃው ከክርስቲያን ፖስት አገኘ ነው። ውድ ተመልካቾቻችን ወደ መጨረሻው መረጃ አልፋለሁ። በጃፓን የሚገኘው ድርጅት ጣዕምን የሚጨብር ማንኪያ አስተዋወቀ። የጃፓን የቴክኖሎጂ ካምፓኒ ኪሪን ሆልዲንግስ በቅርቡ ጣዕምን የሚጨብር ማንኪያ ለገበያ አቅርቧል። ያቀረበው ምርት የምላስ ጨውን የመቅመስ አቅምን በማጉልበት የምግብን ጣፋጭነት የሚጨምር ነው። ከሁለት ዓመታት በፊት ኪሪን ጣዕምን ማሻሻያ ቴክኖሎጂ ኤሌክትሪክን በመጠቀም የምግብ ጣዕምን፣ ጨዋማ ጣዕምን የሚጨምሩና ጣዕምን የሚያሻሽሉ የማዕድ ቤት ዕቃዎችን በማምረት ላይ ነበር። በዛን ጊዜ ይፋ የተደረገው ማንኪያዎችና የወጥ ማቅረቢያዎችም የምግብን ጨዋማነት ጣዕም በ1.5 መጠን ያህል የሚጨምር ነበሩ። ነገር ግን ወደ ገበያው መቀላቀል የቻለው ማንኪያው ብቻ ሆኖ ተገኝቷል። ኪሪን ቴክኖሎጂ በቅርቡ ኢሊስፒፒዮን የተሰኘውን አዲሱን ምርቱን አስተዋውቋል። የምርቱም ዓላማ ሰዎች ለጤናቸው ሲባል የሚጠቀሙትን የጨው መጠን እንዲቀንሱ ማስቻል ነው። በጃፓን ከመጠን በላይ የሆነ የጨው መጠንን መጠቀም የተለመደ ችግር ነበር። ነገር ግን ምንም ጨው ያነሰው ምግብ መመገብ አይፈልጉም። ታዲያ በጨው መብዛት የሚከሰቱ የጤና እክሎችን ለማስወገድ ተብሎ ጨውን ከምግብ ውስጥ ፈጽሞ ማስወገድ በጃፓን ቀላል ውሳኔ አይደለም። ለዚህም ነው እንደ ኤሊስፒፒዮን ያሉ ምርቶችን ወደ ገበያ የመጡት። ይህ ሀገር በቀል ምርት የሆነው ማንኪያ የኤሌክትሪክ ኃይል በመጠቀም የምላስን የመቅመሻ ክፍሎችን ያጭበረብራል። ታዲያ ይህን ማንኪያ እንዴት አነስተኛ ጨው ያለበትን ምግብ የበለጠ ጨው እንዳለው እንዲሰማ ሊያደርግ ይችላል ብለው ሊጠይቁ ይችላሉ። እንደ ኪሪን ድርጅት ገለጻ ከሆነ የማንኪያው ጫፍ የኤሌክትሪክ ቻርጆች ወደ ምግቡና ወደ ተጠቃሚው ምላስ ያዘዋውራል። ወደ ምላስና ወደ ምግቡም የተለቀቁት የኤሌክትሪክ ቻርጆች በጨው ውስጥ የሚገኘውን ሶዲየም የተሰኘውን ንጥረ ነገር በአንድ ቦታ እንዲከማች ያደርገዋል። ይህም ምግቡ በእውነተኛው ካለው የጨው መጠን የበለጠ ጨው ያለው እንዲመስል ያደርገዋል ማለት ነው። ሰዎች ምግብ ጨው በዝቶበታል የሚሉበትን ልክ መለያየትን ተከትሎ ኢሊስፒፒዮን 4 አይነት የኤሌክትሪክ ደረጃዎች አሉት። ከመጀመሪያው ደረጃ ሲጀምሩ ይሻላል ሲል ይመክራል። ኤሌክትሪኩ ቢዘኝም ካሉ ደግሞ እንደ ድርጅቱ ገለጻ የመጨረሻውን የኤሌክትሪክ ደረጃ እንኳን የመንዘር ስሜት አይሰጥም። ማንኪያው የጨውን ጣዕም ለማምጣት ኤሌክትሪክ በመጠቀም ተከትሎ በመያዣው ላይ ባለ 3 ቮልት ባትሪ እና ቻርጅ ማድረጊያ ተገጥሞለታል። ይህ ለየት ያለ ማንኪያ ጨው መመገብ ለማይችሉ የምግብ አፍቃሪያን እንደ ግሩም መፍትሄ ቢታይም፣ ነገር ግን ለሁሉም የተፈቀደ አይደለም። የነርቭ መዛባት፣ የአእምሮ አለርጂ፣ የህመምና ሙቀት መለየት አለመቻል ያለባቸው ሰዎች እንዳይጠቀሙት ይመከራል። እንዲሁም እርጉዞች፣ የጥርስ ህክምና እያደረጉ የሚገኙ ሰዎችና ኤሌክትሪክን የሚጠቀሙ የህክምና መሳሪያ በሰውነታቸው የሚገኝ ሰዎችም እንዲጠቀሙት አይመከርም። የማንኪያው ዋጋ 19,000 የጃፓን የን ወይንም $128 ሲሆን በቅርቡ የተመረጡ መሸጫዎች እንደሚቀርቡም ድርጅቱ አስታውቋል። መረጃውን ከኦዲት ሴንትራል አገኘ ነው። ውድ ተመልካቾቻችን እስካሁን ድረስ ከእናንተ ጋር የነበር ነው እኔ ጽጌረዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ማንኛውም የዜና ጥቆማ እንዲሁም አስተያየት ካላችሁ ከስር በምትመለከቱት ስልክ ቁጥር ልትጽፉልን አሊያም ልትደውሉልን ትችላላችሁ። ከቀሪ የህይወት ቲቪ ፕሮግራሞች ጋር መልካም ቆይታ።